በብዙ ምልጃ ውስጥ ኢራን ብትገኝም አጸፋ እርምጃ ለመውሰድ ግን ወደ ኋላ እንደማትል ደጋግማ አስታውቃለች ይህ ደግሞ ለእስራኤል ራስ ሲሆን አሜሪካም እዚህ ጋር አለው እንድትል እያደረጋት መጥቷል ለውትሮ ሁለቱ ሀገራት አይነጣጠሉም ከአረባቢዎት አንስቶ ከእስራኤል ጎነ በመቆም አጋር የሆነች ብትኖር አሜሪካ ብቻ ነች በተለይ ሀያልነቷን በመጠቀም እስራኤልን የሚነካ ግጭቱ ከእኔ ጋር ነው በሚል አስከብራት ቆይታለች ማለት ይቻላል አሁን ኢራን የጀመረችው ማስፈራራትም ቢሆን ከዚህ መልስ ያገኝ ጀምሯል ከወዲሁ የአሜሪካው ፕሬዝዳንት ጆ ባይደን የደህንነት ሰዎቻቸውን በመሰብሰብ ቀጭን ትእዛዝ አስተላልፈዋል ይኸውም ኢራን በእስራኤል ላይ ጥቃት መሰንዘሩ አይቀርምና ነገሮችን በንቃት ተከታተሉ የሚል በዚህ ውስጥ ታዲያ መቼና ከየት አቅጣጫ አሊያም የጥቃቱን መጠን ጭምር ሰዎቹ ማጥናትና ማቅረብ ይኖርባቸዋል ውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከን ጉዳዩ ተኝተን የምናድርበት አይደለም ባሉት ማብራሪያቸው ባለሙያዎች እዚህ ላይ የኢራንን እንቅስቃሴ በመከታተል ተጠምደዋል ነው ያሉት ካለፈው ሳምንቱ የሐማሱ አመራር እስማኤል ሀኒ ግድያ በኋላ በዚህ ቃጠና ውጥረት ነግሶ ይገኛል ኢራን ግድያው የተፈጸመው ሲጠቁሙ በእስራኤል ሰዎች ነው የሚል እምነት ያላት ሲሆን እስራኤል ግን እስካሁን ያለችው ነገር የለም ሀገራት የሚመጣውን ፍራቻ ዜጎቻቸው ከሊባኖስ እንዲወጡ ትዛዝ እስከ ማስተላለፍም ደርሰዋል ነገሮች ግን አሁንም ውስብስብነታቸው እንደተገመተው ነው ባይደን ባለፉት ቀናት የኢራንና ህዝቦላ ጸፋ እርምጃ በ24 አለም 48 ሰዓታት ውስጥ በእስራኤል ላይ ይደረጋል የሚል መረጃ እንደደረሳቸው የተናገሩ ሲሆን አሁን ባለው ሁኔታም ዝግጅቶች ይህን ታሳቢ ያደረጉ ናቸው ከደህነት ሰዎቻቸው የቀረበላቸው ሪፖርት እንደሚያስረዳውም ከቴራን የሚስተዋሉ እንቅስቃሴ እንቅስቃሴዎች አሁንም ቢሆን ግልጽነት የሚታይባቸው አለመሆናቸው ነው ባይደን ከቡድን ሰባት አባል ሀገራትም ጋር ምክክር ነበራቸው በዚህ ወቅትም እንደተነሳው አጸፋዊ እርምጃ ምንም ይሁን ምን ብቻ ሀገራቱ ከእስራኤል ጎን መቆም አለባቸው ብለዋል በሌላ በኩል ግን ሐማስም ቢሆን እዚህ ላይ ቆራጥ አቋም ነው ያለው ቡድኑ እስካሁን ከአራት መቶ በላይ የሰራዊት አባላቱን በተለያዩ አውደ ቢያጣም የመዳከም ቁመና ላይ ግን እንዳልሆነ ተናግሯል ቢቢሲ እንዳስነበበው ህዝቦላህም ቢሆን ተመሳሳይ አቋም ላይ ለመገኘቱ ነገሮችን ምስክር ያደርጋል እስራኤልና ህዝቦላ ከ2006 እንደ መቆጣጠር ወዲህ የተጋነነ ጦርነት አድርገው አያውቁም። ለአመታትም ሀገሪቱ የቡርኑን ቁመና በስለላ ቡድኑ አማካኝነት መረጃ ስሰበስብ የቆየች ሲሆን ቡርኑ በአንጻሩ ወታደራዊ ቁመናው ላይ የቤት ስራውን ሰርቷል እናም የዘርፉ ተንታኞች እንደሚሉት ሁለቱ አካላት ጦርነት ውስጥ ቢገቡ ሊደርስ የሚችለው ውድመት ቃጠናውን ኪሳራ ውስጥ ሊከት የሚችል ነው እስራኤል በአየር ኃይሏ ላይ መተማመኑ ሲኖራት ህዝቦላ በሌላ ጎን ለአመታት በሶሪያ ጦርነት ውስጥ ተሳትፎ ልምድ ማካበቱ ምናልባትም ሂደቱ ላይ ለእስራኤል ከባድ ሊሆንባት ይችላል ሌላው ግን የሀገራትና ተቋማት ጉልበት ነው ነው አሜሪካን በስካሁን ቁመኗ እስራኤልን ለመደገፍ ያላመነታች እንደመሆኗ መጠን ከእሷ ጉያ መራቅ የማይሹ ሀገራትም ለእሷ መወገናቸው ይጠበቃል ይባስ ብሎ ሂዝቦላ አሸባሪ የሚለው ታርጋ ዛሬ ማለመነሳቱ ችግሩን የከፋ ሊያደርግበት ይችላል ከሁሉ በላይ ግን ከወዲሁ ችግሮች ሊገቱበት የሚችሉበት እድል ሰፊ ነው ውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከን ቅድሚያ ንግግር የሚለውን ሀሳብ ባነሱበት የዛሬው መግለጫቸው እንዳሉት ሁለቱ አካላት ከጦርነት በፊት ዲፕሎማሲያቸው ላይ መስራት ይኖርባቸዋል ማንም ሀገር ሆነ ቡድን ከግጭቱ የሚያተርፈው ነገር የለም ስለሆነም ቃጠናው ችግር ውስጥ ከመግባቱ በፊት ተዋናይ አካላቱ ችግሮቻቸውን በውይይት መፍታት አለባቸው ሰውየው ይቀጥላሉ የግን በፍልስጤሙ ፕሬዝዳንት ሞሐመድ አባስ በኩል የማይሁን በሚል ነው የተመለሰው በተለይ ንግግሮች እያሉ የጦር ጀነራሎቹ ግድያ የተፈጸመ እንደመሆኑ መጠን አሁንም በሁለቱ አካላት መካከል ዳግም ጠረጴዛ መሳብ ይኖራል የሚል እምነት እንደሌላቸው ነው ያስቀመጡት ፕሬዝዳንቱ ስለሆነም ነገሮች በዚያ አካባቢ ሰላም ይሆናሉ ብሎ ማሰብ ሞኝነት ሊሆን ይችላል ለጉዳዩ ቅርበት ያላቸው አካላት የሚያነሱትም ይህንኑ ነው በተለይ እስራኤል አሁን ላይ ከአሜሪካ ብሎ ማጋሮቿ እያገኘች የመጣችው ቅቡልነት መስፋት ለሌላ እርምጃ እንድትነሳ እያደረጋት መጥቷል ይህም ሐማስና ና አንድ ሲያደርግ በዚያ አካባቢ የሚንቀሳቀሱ ሌሎች ታጣቂ ቡድኖችንም ወደ አንድ ማምጣት ጀምሯል ኢራን ደግሞ ሁነኛ አጋራቸው ነች በባይደን አነፍናፊዎች መረጃ መሰረት 24 ወይም 48 ሰዓታቱ ቀጣዩን እውነት የሚመልሱት ይሆናል